ይሄው እንዳያችሁት የመሰለ ነው። ጸጉራችን ለሚሸሽ ወደ ኋላ እንደዚህ ይጀብ ለምናረግ ሰዎች በጣም ጠቃሚ ነው። ጸጉር እንዴት ሊረግፍ ይችላል ስትሉኝ፣ በጭንቀት እንዲሆን ይችላል፣ በተለያየ መንገድ ጸጉራችን ሊረግፍ ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ያገሬ ልጆች ሰላም ናቸው? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብዬላችኋለሁ። ከዛ በፊት ለቤት አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክት ሁለት የመጫን ቤተሰብ ሆኑ። ላይክ ሼር ስታደርጉልኝ ስለምታበረታቱ ከልቤ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ያው እንደተለመደው በጠየቃችሁኝ መሰረት ለሚረግፍ ጸጉርና ለሚነቃቀል ጸጉር እንዲሁም ከግንባራችን ለሚሸሽ ጸጉር በተለይ በሂጃብ ለተጎዳ ጸጉር መድኃኒቱ ይዤ መጥቻለሁ ማለት ነው። በጣም ቆንጆ ተጠቀሙበት። ፈጣን የሆነ ለውጥ ታዩበት አላችሁ። ቃሌን አክብሬ ይዤላችሁ ከች ብያለሁ። እጅግ በጣም ቆንጆ እጅግ በጣም የጠቀመኝ ነገር ነው ይዤላችሁ የመጣሁት እንደ ሁልጊዜው ማለት ነው። ወደ ቪዲዮ እንሄዳለን። አመሰግናለሁ። ግብአቶችን ይዤ መጥቻለሁ። ይሄው እንደምታዩት ሶስት ግብአት ብቻ በመጠቀም እነዚህ ቆንጆ የሆነ ፈጣን የሆነ ለውጥ ታገኛላችሁ እና በጣም ቆንጆ የሆነ ነው። በመጀመሪያ ደረጃ ዝንጅብል ይኖረናል። ዝንጅብል መጠኑ ማብዛትም መቀነስም ትችላላችሁ። ለዛሬ ግን ይሄን ያህል ይበቃኛል። ስፕሬ ነው የማዘጋጅላችሁ ማለት ነው። እዚህ ጋር አልመንድ ኦይል ነው ማሳያችሁ ማለት ነው። ሌላው ደግሞ ብላክ ሲድ ወይም የጥቁር አዝሙድ የሚባለው ነው። ጥቁር አዝሙድ በጣም የተወራለት ተብሎ ያላለቀለት ለጸጉር እጅግ በጣም ቆንጆ ነው። ዝንጅብልም ልክ እንደዛው የጸጉራችን ከስር ጠንክሮ እንዲወጣ እንዳይሰባበር በጣም ለጸጉር እድገት ፈጣን የሆነ ማጂካል ለውጥ ያለው ነው። ዝንጅብል እንደሚታወቀው በብዙ ሚኒራል እና ቫይታሚን የበለጸገ ነው። የጸጉራችን የደም ዝውውር እንዲሰራ ስሩ በደንብ እንዲጠነክር የሚያደርግ ነው ዝንጅብል። ጥቅሙ ምንም ለእናንተ መንገር አይጠበቅብኝም። ለጸጉር እድገት በጣም ፈጣን የሆነ ለውጥ አለው። ህንዶች በጣም ይጠቀሙታል፣ ዘይት ያዘጋጁበታል። ለዛሬ ግን እኔ በጁስ መልክ ነው ማዘጋጅላችሁ ማለት ነው። ስፕሬ ነው ማዘጋጅላችሁ። በደንብ እንደዚህ ከፈቀፈቃችሁት በኋላ ከፈለጋችሁ መፍጨት ትችላላችሁ ማለት ነው፣ ብላይንደር ተጠቅማችሁ ማለት ነው። ፓን አዘጋጅቻለሁ። ዝንጅብሌ መፈቅፈቅ ነው የሚጠበቅብኝ። ፓኑ ላይ እንደዚህ አረጋለሁ ማለት ነው። እናንተ መጠኑ እንደ ጸጉሩ ብዛት መጠቀም ትችላላችሁ በብዛት። እኔ ግን ስርስሩ ነው መጀመሪያ የምጠቀመው፣ ከዛ ማሳጅ አደርገዋለሁ ማለት ነው። አጠቃቀሙ ወደ በኋላ ነግራችኋለሁ። ነገር ግን ይኸው ዝንጅብሌ አድርጌያለሁ። ብላክ ሲዱ ወይም ጥቁር አዝሙድ ያቺ ጥቁር ፍሬ እንዳትለያችሁ የተባለላት እጅግ በጣም የብዙ በሽታ ፈጣን የሆነች ነገር ናት። በተጨማሪ ለፊት ውበትና ለጸጉራችን ትልቅ ለውጥ ያለው ነው። በዚህ አጋጣሚ የምነግራችሁ ራስ ምታት ሁሉ ለሚያስቸግራችሁ ልጆች ከጸጉር ባሻገር ቅሉ ራሱ ብትጠቀሙት ለራስ ምታት በጣም መድኃኒት ነው። ብዙ የተባለለት ነው። ጥቁር አዝሙድ በውስጡ ብዙ ንጥረ ነገር የያዘ የጸጉርን እድገት የሚያፋጥን በተለይ ደግሞ ተነቃቅሎ የተጎዳ ጸጉርን የሚያክምላችሁ ነው። ሴቶችዬ ቀላል በሆነ መንገድ ቤታችሁ በምታገኙት ነገር በጣም ተጠቀሙ። እኔ እቺ ትንሽ የሆነች የጥቁር አዝሙድ ኦይል የምገዛው እስከ 25 ሪያል ነው። እኔ በምኖርበት አካባቢ ቤት ውስጥ ማዘጋጀት ይቻላል። እንደዚህ ፈጨት ሸርከት አድርጉት እና ጥቁር አዝሙድ በፍሬ ዝም ብላችሁ ከምታረጉት ሸርከት ብታረጉት ጥሩ ነው፣ ብዙም ሳይፈጭ ማለት ነው። ትንሽ ውሃ አደርጋለሁ ማለት ነው። ግማሽ ብርጭቆ ውሃ አደርግና አብሬ ቀላቀዬ እሳት ላይ እጥደዋለሁ። አንደኛ ሞቅ ያለ ነገር ዘይትም ይሁን ጁስ፣ በጁስ መልክ የምናዘጋጀው ለጸጉራችን በጣም ቆንጆ ነው። ከስሩ እንዲነቃቃ ያደርጋል ማለት ነው ጸጉራችን ላይ እና ሞቅ ቢል፣ ዘይትም ስትጠቀሙ ሞቅ አድርጉ። ይሄ ደግሞ የዝንጅብሉና የጥቁር አዝሙዱ ውሃ በደንብ እንዲወጣና እንዲመዘምዘው አንተ ከትከዋለው ማለት ነው እና
በጣም ፈጣን ለውጥ ነው ያየሁበት። ለሰላሳ ቀን በተከታታይ ተጠቀሙትና ለውጡ ትነግሩኛላችሁ። ጠይቃችሁኛል፣ ጸጉሬ ይረግፋል፣ ይበጣጠሳል፣ ምን ላድርገው፣ ከግንባሬ ይሸሻል ለምትሉ ፈጣን መድኃኒት ነው። እጅግ በጣም ብዙ ነገሮች አሉ ጸጉርን የሚያክሙ፣ ግን አንደኛና ዋነኛው ደግሞም ደግሞ ተጠቅሜ ያየሁትን ለውጥ ያየሁበትን ነው ለእናንተ የማመጣላችሁ። ተንተክትኮ ለአስር ደቂቃ በእሳቱ ቀንሼ አንተክትኬዋለሁ። ያው አጠለዋለሁ ማለት ነው። አጥልዬ ያንን ደግሞ በጁስ በማስክ መልክ ፈጭቼ አብሬ ከአቮካዶ ከሙዝ ጋር እጠቀመዋለሁ ማለት ነው። ውሃውን ግን ለዛሬ ስፕሬ ነው ያዘጋጀሁት። አያችሁት እንዴት የጥቁር አዝሙድ ውሃውና የዝንጅብሉ ምዝምዝ አድርጎ ውሃውን ይዘቱን ቀይሮታል። መጀመሪያ እንዳያችሁት ነጭ ነበረ፣ ግን በደንብ ወስዷል። መውሰድ ያለበትን ያህል ከውስጡ የያዘው ቫይታሚንም ያለው ሚኔራልም ወስዷል ማለት ነው። በዚህ መልኩ ከላይ የአጠለልኩለት ቅርፊቱ ማለት ነው እፈጨውና ከማስክ ጋር መጠቀም ትችላላችሁ። አይ ደግሞ አልጠቀመውም ብላችሁ ካላችሁ መጣል ትችላላችሁ። ባይጣል ቆንጆ ነው፣ ቆንጆ ነገር ስላለው ማለት ነው። እዩት እንዴት ጥቁር ብሎ እንደ ሻሂ እንደዚህ ሆነ ማለት ነው። እና ዝንጅብል ብዙ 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 ነገር ማለት ስለ ዝንጅብልና ስለ ጥቁር አዝሙድ ብዙ ነገር ማለት ይቻላል። በጣም መድኃኒትም ጭምር ነው። በቃ መድኃኒት ነው ማለት ትችላላችሁ። እዚህ ጋር ያዘጋጀሁት የለውዝ ቅባት ነው። እናንተ ያላችሁ ቅባት መጠቀም ትችላላችሁ። የለውዝ ቅባቱን አድርጌበታለሁ ማለት ነው። የተወሰነ አረኩበት፣ ሁለት የሾርባ ማንኪያ ያህል ነው ያረኩበት ማለት ነው በውስጡ። ከዛም ደግሞ እንደዚህ ባለ የስፕሬ ቦክስ ለመርጨት እንዲመቻችሁ ጸጉራችሁ ላይ ማለት ነው በደንብ ማሳጅ ታደርጋላችሁ ማለት ነው። እና እዚህ ላይ አድርጌ ሁሉንም ለዛሬ ለአንድ ጊዜ ብቻ ነው የምጠቀመው። ብዙ ባታዘጋጁ ጥሩ ነው። ትንሽ ትንሽ ተጠቀሙ ለአንድ ጊዜ። ዘይት ግን ስታዘጋጁ ችግር የለም፣ በዛ ቢልም ማለት ነው መቀመጥ ይችላል። ይሄ ግን ሊሻግትባችሁ ስለሚችል ፍሪጅ ውስጥ ደግሞ ስታስቀምጡት የቀዘቀዘ ነገር ለጭንቅላታችሁ አትጠቀሙ። እና በዚህ መልኩ ያው ጸጉሬ አላሳያችሁም፣ በዚህ መልኩ አሳያችኋለሁ ማለት ነው። አሁን ልጠቀመውና ሻወር ልገባ ነው። ኦሬዲ በጣም ቆንጆ ነው፣ ምርጥ የሆነ ነገር ነው። በተለይ ደግሞ ጸጉሬ ረገፈብኝ፣ ተሰባበረብኝ፣ ምን ልሆን ብላችሁ ምትሉ ካላችሁ ይኸው ይህን የመሰለ ነገር መጠቀም ትችላላችሁ። ያውም በቀላል መንገድ ቤታችሁ። የሚገርማችሁ ራስ ምታት ራሱ ካላችሁ ራስ ምታታችሁ ራሱ የማስታገስ ባህሪ ያለው እዚህ አካባቢ፣ አሁን ግንባራችሁ አካባቢ ይሸሻል። ሂጃብ ስንጠቀም በተለይ ሂጃብ የምናደርግ ሰዎች፣ ሻሽ የምንጠቀም ሰዎች ጸጉር ላይ ችግር አለው። ጠበቅ አርጋችሁ ግን አታስይዙ። ግንባር አካባቢ ከፈት አርጉና ያዙ፣ ጸጉራችሁ ስታስይዙ ማለት ነው። በደንብ ፈጣን ለውጥ ነው የምታዩበት። በተለይ ደግሞ እንደዚህ ከስሩ እንዲጠነክር ስለሚያደርግ የጸጉራችን ስር በደንብ ስራው እንዲሰራ፣ የደም ዝውውራችን እንዲሰራ ስለሚያደርግ ዝንጅብሉ፣ ጥቁር አዝሙዱ ማለት ነው። ሌላው ደግሞ ሽበትን የመቀነስ ባህሪ አለው። የሚገርማችሁ ጥቁር አዝሙድ ሽበትን የማስታገስ ባህሪ ስላለው በዛው ብዙ ነገር በአንዴ መጠቀም ትችላላችሁ ማለት ነው። እና ይህን የመሰለ ነው እንደምታዩት ያዘጋጀሁት። የህንዶች ጸጉር በጣም ዞማ እንዲሆንላቸው የሚያደርገው ዋነኛው የጥቁር አዝሙድ የሀብሽ ዘይቶች ስለሚሰሩ ቤታቸው ስለሚያዘጋጁ ስለሚጠቀሙ ነው። የለውዝ ቅባት ብዙ በብዙ ስለሚጠቀሙ ጸጉራቸው ቆንጆ ነው። ተፈጥሮም ያደላቸው ቢሆኑም ግን ለሀበሻም ጸጉር እጅግ በጣም ለውጥ አለው፣ ጸጉራቸው ተሰባብሮ ከሆነ ማለት ነው። አሁን እንደዚህ ስጠቀሙና በዚች ፕላስቲክ ከቨር ታደርጉታለች፣ ትሸፍኑታላችሁ ማለት ነው። ባላችሁ ኪስ ፕላስቲክ ማለት ነው ትሸፍኑትና ማሳጅ በደንብ አድርጉት። ሁልጊዜ ስትጠቀሙ ማሳጅ አድርጉት። ለስንት ደቂቃ ነው ላላችሁኝ፣ እኔ አንድ ሰዓት ነው ማቆየው። ከ30 ደቂቃ እስከ አንድ ሰዓት ማቆየት ትችላላችሁ። እኔ አንዳንዴ እንዳውም አልታጠበውም፣ ምክንያቱም ምንም አይነት እንትን ያለለን የሚሸት አይደለም፣ ለጸጉር የሚከብድ አይደለም። በጣም እንትን ነው ጁሱ ሲሆን ማለት ነው፣ ኦይል ሲሆን ነው ትንሽ የሚከብደው መታጠብ ያለብን ማለት ነው፣ ወፈር ስለሚል። ይሄ ግን መውሰድ አይቸገርም። ባትታጠቡት ራሱ ምንም ችግር የለውም። በጣም ቆንጆ ሽታ ነው ያለው። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ እንደወደዳችሁት ያው በሌላ ቪዲዮ እስክንገናኝ ባይ ባይ። ወዳችኋል።